ሰላም የተወደዳችሁ የኤልቲቪ ፕሮግራም ተመልካቾች እንደምን አላችሁ? ይህ ሳምንታዊው ወቅታዊ የተሰኘው ፕሮግራም ነው። ዛሬ እንግዲህ አንድ እንግዳ ይዘን መጥተናል። እንግዳችን አቶ ጀዋር መሀመድ ናቸው። ከእሳቸው ጋር ትንሽ ቆይታ ይኖረኛል። እንግዲህ ከእሳቸው ጋር የተለያየ ሀሳቦችን አነሳለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ሆናችሁ እንድትከታተሉ እንጋብዛችኋለን። አቶ ጀዋር መሀመድ ጥሬን ስላከበሩ በጣም እጅግ አድርጌ አመሰግናለሁኝ። አመሰግናለሁ። እሺ፣ ያው እንግዲህ በኦሮሚያ ውስጥ ባለው የጸጥታ ጉዳይ ነው መጀመር የምፈልገው ጥያቄ ና ኦሮሚያ ውስጥ ሙሉ በሙሉ ማለት ይቻላል አሁን ላይ ሰዎች በታወቀና ባልታወቀ ምክንያት እየሞቱ ይገኛሉ። ደህንነቱም የተጠበቀ ማህበረሰብ አለ ማለትም አይቻልም። በተለይ በደቡብ ና በምዕራብ ኦሮሚያ ያለው ደግሞ የባሰና የከፋ ነው። መንግስት ለዚህ ብዙ ጊዜ ተጠይቆ ችግሩን እየፈጠረ ያለው ኦነግ ሸኔ ነው የሚል ሀሳቦችን ያነሳል። የተለያዩ ፓርቲዎች ደግሞ አይደለም መንግስት ነው ይህንን ችግር እየፈጠረ ያለው ይላሉ። እስቲ በእርሶ አስተያየት ምን ይመስላል? እንግዲህ የጸጥታ ችግሩ መንስኤ ልክ ከዚህ በፊት እንደነበረው በህወሓት ጊዜም ሆነ በደርግ ጊዜ በኃይለስላሴ ጊዜም የጸጥታ ችግር የሰላም ችግር መንስኤው ፖለቲካ ነው። ገዢዎች የፖለቲካ ምህዳሩን በማስፋት የፖለቲካ ልዩነትን በስምምነትና በውይይት የፖለቲካ ስልጣንን በህዝብ ፍቃድና በምርጫ ይልቅ በጉልበት ስልጣን ይዘው በጉልበት ህዝብ ለማስተዳደር በሚያደርጉት ሙከራ ህዝብ ወደ ቁጣ ይገባል። ያንን ቁጣ ለማብረድና ስልጣናቸውን ለመደላደል ሲሉ ጉልበት ይጠቀማሉ። በተለይ በእኛ እድሜ ያየ ነው የህወሓት ጊዜ አገዛዝ ወይም ደግሞ የኢህአዴግ ህወሓት ጊዜ አገዛዝ የነበረው ችግር በኦሮሚያ ውስጥም ሆነ በሌላ ጋ የነበረው ችግር መንስኤው ፊንፊኔ ላይ ያለው አመራር በህዝብ ፈቃድ ሳይሆን በውይይት ሳይሆን በምርጫ ሳይሆን በጉልበት ሀገር መግዛት የሚያደርገው ሙከራ የፈጠረው ችግር ነው። አንድ እርምት ግን አስፈላጊ ነው። ኦነግ የሚባል ድርጅት አለ እዚህ ሀገር። ኦነግ በአሁኑ ወቅት በኢትዮጵያ ውስጥ የትጥቅ ትግል እያካሄደ አይደለም። ኦነግ በምርጫ ቦርድ ተመዝግቦ ከእንግዲህ በኋላ ትጥቅ በቃኝ የፖለቲካ ዓላማዬን በሰላማዊ መንገድ ማሸጋገር እፈልጋለሁ ብሎ እኔም በተገኘሁበት የፌዴራልና የክልል መንግስት ባሉበት የመጨረሻው ስምምነት ተፈርሞ የጨረሰበት ነው። ስለዚህ የኦነግ ጦር የኦነግ ስም ካለው አማጺ አካሄድ ጋር አብሮ ማንሳት ህጋዊና አግባብ ነው ብዬም አላስብም። ለሰላምም ይጠቅማል ብዬ አላስብም። የአማጺ እንቅስቃሴ አለ። አዎ፣ የአማጺ እንቅስቃሴ እንዳያድግ እንዳይስፋፋ ከፍተኛ ጥረት ነው ስናደርግ የነበረው። ገና እና አብይ ወደ ስልጣን ሳይመጡ ጀምሮ አንዱ ሽግግሩን ሊያደናቅፍ ይችላል ወዳለምንበት ሰላማዊና ዲሞክራሲያዊ ስርዓት እንዳንሸጋገር ጋሬጣ ይሆናል ብለን ያሰብነው ከዚህ በፊት በትጥቅ ትግል ሲያካሂዱ የነበሩ ድርጅቶችና ቡድኖች በሰላም ወደ ማህበረሰብ የሚመለሱበት፣ ይህን ለማድረግ ደግሞ በአንደኛ ደረጃ ወደ ጫካ ያስገባቸውን ትጥቅ እንዲያነሱ ያስገድዳቸውን የፖለቲካ ችግር አሳማኝ በሆነ ደረጃ መፍታት፣ ሁለተኛ እነዚህ ለአመታት አምፀው ቤታቸውን ዱር ያደረጉ በትራቸውን መሳሪያ ያደረጉ ኃይሎች ወደ ሰላማዊ ኑሮ ወይም ደግሞ ወደ ጸጥታ ኃይሉ የሚገቡበትን ዲዲአር የሚባል በዓለም አቀፍ የታወቀ ዲስአርም ዲሞቢላይዝ ኤንድ ሪኢንቴግሬት የሚባል ፕሮግራም አስፈላጊ እንደሆነ ስንነገር ነበረ። እዚህ ከመጣም በኋላም ስንሞክር ነበረ። አዲሶቹ አስተዳዳሪዎች ግን ያን ማድረግ አልፈለጉም። መጀመሪያ ላይ ትኩረት አልሰጡበትም። በመቀጠል በአመፅ ላይ የነበሩትን ድርጅቶች አሳማኝ በሆነ መልኩ ስምምነት ላይ መድረስ አልተቻለም። ችግሮችን በፖለቲካዊ መፍትሄ ከመስጠት ይልቅ የጉልበት መፍትሄ ወደ መስጠት የሄዱበት ሁኔታ ነው ያለው። በሚያሳዝን መልኩ ያ እንዳሰብነው ሳይፈታ በመቅረቱ የአማጺ ኃይል በምዕራብና በደቡብ ኦሮሚያ ይንቀሳቀሳል። የዚህ አማጺ ኃይል መንቀሳቀስ ትልቁ መንስኤ ፖለቲካዊ ነው። የፖለቲካ ልዩነቶችን ለመፍታት አለመሞከርና በኃይል መሄዱ። አማጺ ማለት እንደ እሳት ነው። በዘዴ ካልያዝሽው በስተቀር እሳቱ እንዲለኮስ መንስኤ የሆነውን ካላደረግሽው በስተቀር በመታሽው ቁጥር እየተፈናጠረ እየተስፋፋ ነው የሚሄደው። ስለዚህ እየተስፋፋ የሄደበት ሁኔታ ነው ያለው። ነገር ግን በኦሮሚያ ውስጥ ያለው የሰዎች መገደል፣ የሰዎች መታሰር ሙሉ በሙሉ ከአማጺ ጋር የሚያያዝበት ሂደት አይደለም። የአማጺ እንቅስቃሴ ያለው በምዕራብ ወለጋና በቄለም አካባቢ እና በጉጂ ዞኖች ነው ያለው።
ዛሬ ግን ሰው እየተገደለ ያለው በጅምላ እየታሰረ ያለው ቶርቸር እየተደረገ ያለው በባሌ ነው፣ በአርሲ ነው፣ በሸዋ ነው፣ በሐረርጌ ነው። ምንም አይነት የአማጺ እንቅስቃሴ በሌለበት አካባቢ አፈና እየተካሄደ ያለው በሰላም በሚንቀሳቀሱ የፖለቲካ ድርጅቶች ላይ የገዢውን ፓርቲ ካድሬዎች ትዕዛዝ እና አፈና አንቀበልም በሚሉ ዜጎች ላይ ነው ይሄ እየተካሄደ ያለው። ስለዚህ የጸጥታ ችግሩን የሰላም ችግሩን በአብዛኛው እየፈጸመ ያለው የመንግስት አካል እንጂ ሌላ ነው ለማለት አይቻልም። እሺ፣ ያው እንግዲህ እርስዎ በተለያየ ጊዜ ሲያነሱ የሚያስቡት ነገር እንኳን በተለያዩ ፓርቲዎች መካከል በአንድ ፓርቲ ውስጥ እንኳን የሀሳብ ልዩነት ካለ መስተናገድ ይችላል፣ ወደ ጦር መሄድ ተገቢ አይደለም ይላሉ። አሁን እርስዎ እንዳነሱልኝ ሁለቱ መሀል ያለው የሀሳብ ልዩነት ሊሆን ይችላል። የሀሳብ ልዩነቱን አጣጥመው መሄድ ነው ወይስ መሽጎ ህዝብን በተለይ መሀል ላይ እየተጎዳ ያለው አሁን ህዝቡ ነው፣ ከመንግስትም ይበልጥ ከአማጺው የበለጠ ማለት ነው። ይሄን ነገር ማካሄድ አይቻልም ወይ? እናንተ ደግሞ ከውጭ ያላችሁ ሰዎችስ ለምንድን ነው የገፋ ስራ ማትሰሩት? ሞክረን ነበር እኮ ዛሬ አማጺ ተብለው የሚረገሙት ልጆች ወደ ሰላም ለመምጣት በጣም ከፍተኛ ፍላጎት ነበራቸው። ኢንፋክት ኤርትራ የነበሩት ከ1300 በላይ እኮ መጥተው ነበረ። ችግር መፍጠር የተጀመረው እነኛ ልጆች ሲመጡ ራሱ አያያዙ ትክክል አልነበረም። ከዛ በኋላ እኛም አባገዳዎችም ተሳትፈንበት ለመግባት ዝግጁ ነበሩ። በመንግስት ውስጥ ያሉ ግለሰቦች ግን አንዳንዶቹ አቅልለው በማየት እዛ ጊዜ ከፍተኛ የሆነ የህዝብ ድጋፍና ጨብጨባ ስለነበራቸው ከእንግዲህ በኋላ ለአማጺም ቢሆን ህዝባዊ መሰረት አይኖረም የሚል ግምት ነበራቸው። ሌሎች ደግሞ የምርጫ ካልኩሌሽን ውስጥ ገብተው ነበረ። የጸጥታ ችግር የሚፈጥር በአማጺ ስም የሚንቀሳቀስ በተለይ ደግሞ በኦነግ ስም የሚንቀሳቀስ ኃይል ካለ ያንን ኃይል ልክ እነ መለስ ሲያደርጉ እንደነበሩት ያንን ኃይል በመጠቀም እንደ ኦነግ ያሉና ሌሎች ድርጅቶችን ለማዳከም ወይ ከምርጫ ውጪ ከሲስተም ውጪ ለማድረግ ፍላጎት ነበራቸው። ሁለተኛ ደግሞ አማጺውን እንደ ምክንያት እንደ ኤክስኪውዝ በመጠቀም የሰብአዊ መብት ረገጣን ጀስቲፋይ ለማድረግ ማሰርን፣ በተለይ መንግስትን የሚተቹ መንግስትን የሚቃወሙ ኃይሎችን ለማፈን ለማዳከም ይረዳን የሚል የተሳሳተ ካልኩሌሽን ነበረ። አሁን ከእጃቸው ወጥቶ ከፍተኛ ችግር እየፈጠመን ያለው ያኔም ሆነ አሁን ለሀገር የሚጠቅመው ለህዝብ የሚጠቅመው የፖለቲካ ችግርን በውይይትና በድርድር መፍታት ብቻ ነው። ከዚች ሀገር በለጠ የፖለቲካን በጠመንጃ ለመፍታት የሞከረ ሀገር ያለ አይመስለኝም። ከ1950ዎቹ ጀምሮ የንጉሱ ዘመን ነው የጀመረው። የኤርትራ ጉዳይን በጉልበት ለመፍታት ጦር ሰሜን ዘመተ። ለ30 ዓመት ደም አፋሳሽ ጦርነት ተካሄደ። በሚሊዮን የሚቆጠር ዜጋ ወደመ። ሀገር ከሰረ። አልቲሜትሊ ግን ኤርትራ ነጻነቷን ከማግኘት የቀረ ነገር የለም። በፖለቲካ ሊፈታ የሚችለው ለሁለቱም ለኤርትራም ህዝብ ለኢትዮጵያም ህዝብ በሰላም ሊያልቅ የሚችለው ጉዳይ ከፍተኛ ደም ከተፋሰሰ፣ ከፍተኛ የኢኮኖሚ እድገት ከተቀጨ በኋላ ከ30 ዓመት በኋላ ውጤቱ ወደዛው ነው የሄደው። አሁንም ቢሆን በኦሮሚያ ውስጥ ሲካሄድ የነበረው በኦሮሚያ ውስጥ ያለውን ሁኔታ መቼም ከኢህአዴጎች የበለጠ የሚያውቀው የለም። ያላወረዱበት አቅም አልነበረም። ያልቀጠቀጡት፣ ያልገደሉት፣ ያላኮላሹት ኃይል አልነበረም። አልቲሜትሊ ግን ሊቆጣጠሩት አልቻሉም። ከስልጣን ላይ አራገፋቸው። አሁን ያሉትም ከአሳዳጊዎቻቸው ባለመማር አሳዳጊዎቻቸው የሰሩትን ስራ ሊደግሙት ይችላሉ። ኦሮሚያ ውስጥ አይቻልም። ኦሮሚያ ውስጥ ከእንግዲህ በኋላ በጉልበት የኦሮሞን ህዝብ አስተዳድራለሁ የሚል እብድ ብቻ ነው። ጤነኛ ሰው እንደዛ አያስበው። አንደኛ ክህሎቱ በጣም መጥቷል። ስርዓትን የማዳከም የማንበርከክ የማሸነፍ በቂ ክልሆት ፈጥሯል። ሳይኮሎጂካሊም ፊዚካሊም ሬዲ ነው ማህበረሰቡ ለዚህ። ያ ብቻ አይደለም። እኔ ከትግራይ ጋር ያለው ጉዳይም ራሱ በጉልበት የሚደረገው ነገር፣ በግርግር በፕሮፓጋንዳ የሚደረግ ነገር የትም አያደርስም። ለዚህ ሀገር የሚጠቅመው ቁጭ ብሎ ተወያይቶ ተደራድሮ መሄድ ነው። መወያየትና መደራደር ቀላል አይደለም። የሰዎች ኢጎ አለ። አንዳንዴ ተጻራሪና ሊታረቁ የማይችሉ ፍላጎቶች ሊመስሉ ይችላሉ። ያም ሆነ ይህ ግን ከጦርነት ከግጭት የተሻለ ነው። ስለዚህ በሀገራችን ያሉ ልዩነቶችን በጦር ሜዳ ሳይሆን በፖለቲካ ሜዳና ምህዳር ውስጥ መፍታቱ የተሻለ ነው፣ ይቻላልም ባይ ነኝ። ወጣቱ ማህበረሰብ የሚፈልገው የጦር ፍላጎትም የጦርነትንም ያለፈው በዓመታት ላይ የታዩ ችግሮች ነበሩ፣ ሊፈታው አልቻለም። እርሶም እንዳሉት እና እነዚህ
ጥያቄ ያለው ማህበረሰብ መደራደር እንዳለበት አለ። ከዛ በኋላ ደግሞ አሁን ያለው የለውጡ ኃይል ማለት ነው በምርጫ አይደለም የመጣው እና ምርጫ ደግሞ ከፊት ለፊታችን አለ። የማይሆን ከሆነ ድርድሩን እስከዛ ድረስ አቆይተው ከዛ የሚፈልጉትን ሰው የመምረጥ ሂደት ማድረግ አይሻልም ወይ? በመጀመሪያ ደረጃ በአሁኑ ወቅት የለውጥ ኃይል በስልጣን ላይ ያለ ማለት አይቻልም። ጸረ ለውጥ ኃይል ነው ያለው። ለውጡን የቀለበሰ ለውጡ ወደኋላ ለመመለስ እየሰራ ያለ ኃይል ነው ያለው። ስለዚህ የለውጡ ኃይል ብሎ መጥራት ኩነኔ ነው የሚመስለኝ። ለዚህ ደግሞ ማስረጃ የሚወስዷቸው እርምጃዎች በሙሉ የፖለቲካ ምህዳሩን መልሶ የለውጥ ኃይል እኮ ያልናቸው የፖለቲካ እስረኞችን በሺዎች በለቀቁበት ወቅት ነው። በሺዎች መልሶ የፖለቲካ እስረኞችን የሚያስሩ ከሆነ የለውጥ ኃይል ሳይሆኑ ጸረ ለውጥ ኃይል ናቸው ማለት ነው። የለውጥ ኃይል ያልናቸው እኮ መግደል መሸነፍ ነው ያሉ ጊዜ ነው። መግደልን እንደ ዋና የፖለቲካ መሳሪያ መጠቀም ሲጀመሩ ጸረ ለውጥ ሪአክሽነሪ ፎርስ ነው ልንላቸው የሚገባው። ያ ብቻ አይደለም፣ ፕራክቲካሊ ስታያቸው ሰው ሲገሉ የነበሩት ሰው ሲያስሩ የነበሩት በቲም ለማ በሚባልበት ወቅት ተራክፈው የነበሩት ገዳዮች፣ ዘራፊዎች ዛሬ ከፌዴራል እስከ ቀበሌ ድረስ ወደ ስልጣን እየተመለሱበት ሁኔታ ነው ያለው። ስለዚህ ዛሬ ኢትዮጵያ በለውጥ ኃይል ሳይሆን በጸረ ለውጥ ኃይል፣ በዲሞክራት ኃይል ሳይሆን ተስፈኛ አምባገነን ስርዓት ለመገንባት በሚጥሩ ግለሰቦች እጅ ነው ያለችው። ስለዚህ የለውጥ ኃይል አለ የሚለውን ማስተካከል አስፈላጊ ነው። ያም ሆነ ይህ ቅድም እንዳልኩት መፍትሄው ከዚህ በፊት ቃል የገቡትን ወደ ማስፈጸም መመለስ ነው። መፍትሄው የዲሞክራሲ ምህዳሩ እንደሰፋ እንዲቀጥል፣ የፖለቲካ ምህዳሩ የሚገዛበትን ህግና ስርዓት በራስ ፍላጎትና በአጨብጫቢዎች ከበሮ ሳይሆን ከተቃዋሚው ጋር ከተጻራሪው ጋር ከሀገር ምሁራን ጋር ቁጭ ብሎ በመደራደር የጋራ ትልም የጋራ ህልም ለማሳጋት መጠርጠር መሞከር እንጂ የአንድን ግለሰብና የአንድን ቡድን ህልም በጉልበት ለማሻገር መሞከር ህልሙን ወደ ቅዠት ናይትሜር ነው የሚቀይረው። ስለዚህ ኢትዮጵያ ውስጥ ያ አይቻልም። አገርን ወደኋላ ለመመለስ ህዝብን ወደኋላ ለመመለስ ሊጥሩ ይችላሉ፣ ግን ብዙ የሚሳካ አይመስለኝም። እሺ የአሁኑን ሀሳብ ወደ ኋላ መለስበት አለው እና አሁን በዚህ ወቅት ላይ የኦሮሞ የፖለቲካ ጥያቄ ምንድን ነው? ይህን ጥያቄ ዛሬ ዓመት ብጠይቅኝ ኖሮ የዲሞክራሲ ሽግግር ነበር የምልሽ። አሁን ወደ ኋላ ተመልሰን የመኖር ጥያቄ ሆኗል። ሰው በቀዬው ላይ ቤቱ የሚቃጠልበት ከሆነ፣ ሰው በቀዬው ላይ የሚደበደብ የሚዘረፍ ከሆነ፣ ሰው ከተማ ውስጥ የባጃጅ መብራት ለምን በራብኝ ተብሎ የሚገደል ከሆነ፣ የ80 ዓመት አዛውንቶች ልጃችሁ ለምን አመጸ ተብለው የሚገደሉ ከሆነ ሌሎች ጥያቄዎች ሰከንደሪ የሚሆኑት። የሰዎች ጥያቄ የመጀመሪያው ጥያቄ የሰርቫይቫል ጥያቄ ነው፣ የመኖር ጥያቄ ነው። እና ጥያቄው አሁን የመኖር ያለመኖር ወደ መሆን እየሄደበት ያለው ሁኔታ ነው ያለው። ግድያዎችን እስካላቆሙ ድረስ ወደ ሌላ ጥያቄዎች ለመሄድ በጣም አስቸጋሪ ነው። ከዛ ባለቀ ግን የኦሮሞ ህዝብ ጥያቄ ሺህ ጊዜ ብንደጋግመው መስማት የማይፈልገው አይሰማውም፣ መስማት የሚፈልገው ይሰማዋል። የህዝባችን ጥያቄ ከታደሰ ብሩ ጀምሮ እስከ ዛሬ ድረስ በጣም ቀላል ነው። ሶስት ዋና ዋና ነገሮች ናቸው። አንደኛ በቀዬው ላይ ራሱን በራሱ ማስተዳደር ይፈልጋል። ይህ ማለት በማንነቱ ሳይናቅ ሳይገፋ በኦሮሞነቱ ተከብሮ ባህሉን፣ ቋንቋውን እያሳደገ መኖር ይፈልጋል። ታሪኩን በቀዬው ላይ ብቻ ሳይሆን በአገር ደረጃ የተዛባ ታሪክ ሳይሆን የተስተካከለ ታሪክ እንዲኖረ ይፈልጋል። ሁለተኛ ፈጣሪ በሰጠው በመሬት ውስጥም ሆነ በመሬት ላይ በሰማይ ላይ ያለ ንብረቱን በመጠቀም እውቀቱንና ጉልበቱን በማቀናጀት ከድህነት አረንቋ ሊላቀቅ ይፈልጋል። ሶስተኛ ይሄን ሲያደርግ ደግሞ ማንነቱን ለማስከበርም ሆነ ኢኮኖሚ እድገቱን ለማረጋገጥ ሌሎች በሚሾሙለት ወይም ደግሞ ከላይ ወደታች በሚላኩለት ሳይሆን ይሆኑኛል፣ ብቃት አላቸው፣ ተአማኒ ናቸው ባሉ ብሎ በሚመርጣቸው እንደራሴዎቹ ሊተዳደር ይፈልጋል። እነዚህ ናቸው የዛሬ 50-60 ዓመት አባቶቻችን አያቶቻችን ይዘው የተነሱት ጥያቄ። ዛሬም እኛ አንግበን የምንሄደው ጥያቄ ይሄ ነው። ይሄን ለማድረግ ግን ቤዚክሊ ቅድም ያልኩሽ የመኖር ጥያቄ መመለስ መቻል አለበት። ህዝብን እየገደሉ ህዝብን እያሰቃዩ ግን እዛ ውስጥ መግባት አንፈልግም። ያም ሆነ ግን አሁን ለእነዚህ ሽግግር ላይ ለነበሩ ሰዎች የተሰጣቸው ማንዴትና የተጣለባቸው ተስፋ እነዚህን ትልልቅ ጥያቄዎች መልሱ የሚል አልነበረም። አትሊስት ከአምባገነናዊ ስርዓት አምባገነናዊ ስርዓትን ያፈረሰው እነሱ አይደሉም። የአምባገነናዊ ስርዓት አስፈጻሚዎች፣ ተላላኪዎች ነበሩ። የነሱ ኃላፊነት የነበረው አምባገነናዊ ስርዓቱን አፍርሶ ስልጣን ላይ ያወጣቸው ህዝብ የሰጣቸው አደራ ሀገሪቷን ከአንድ አምባገነናዊ ስርዓት ወደ ዲሞክራሲ እንዲያሻግሩ ድልድይ እንዲሆኑ ነው ኃላፊነት የተሰጣቸው። እነሱ ግን ድልድዩን በመስበር እንደ ትላንትና ወደኋላ ለመመለስ እየሞከሩ ያለበት ሁኔታ ነው ያለው። ያ ግን አይሳካም።
መሆን ያለበት ህዝቡም ከነሱ የሚጠብቀው ወደ መንገድ በመመለስ ሁሉም ኃይሎች የተስማሙበት የሽግግር ወቅት ስምምነት ላይ በመድረስ የነጻ ፍትሃዊና ተፎካካሪነት ያለበት ምርጫ በማካሄድ የህዝብን ፍላጎት የህዝብን አቋም የሚያንጸባርቅ አዲስ መንግስት ተመስርቶ በዛ መልኩ የተለያዩ ህዝብ ጥያቄዎች የኛ ብቻ አይደለም፣ የሶማሌ ህዝብ ጥያቄ፣ የአማራ ህዝብ ጥያቄ፣ የአፋር፣ የትግራይ ህዝብ ጥያቄ በመረጣቸው የህዝብ ተወካዮች እንዲመለስ የሚያስችል የፖለቲካ ሂደት ማምጣት ነው። እሺ፣ ያው እንግዲህ ብዙ ሀሳቦች ይነሳሉ። በተለይ የኦሮሞ ትግል ተቀልብሷል የሚል ሀይል አለ። እሱን ደግሞ ካደረጉ ሰዎች መካከል አቶ ጀዋር መሀመድ ይጠቀሳሉ ይባላል። የኦሮሞ ጥያቄ ሳይመለስ ወጣቱ ሞቢላይዝድ ሆኖ በአንድነት እየተንቀሳቀሰ ነበርና ጥያቄዎች በሙሉ የተመለሱ እንዲመስል አድርገዋል። ያኔ በሚሊኒየም አካባቢ ላይ የላፕቶፕ የመቀባበል ጨርሰናል አይነት የሚመስል ነገር ነበር። ስለዚህ ህዝቡ በአንድነት እነሱ መደገፍ የአሁን ያለውን ለውጥ መደገፍ ላይ ፎከስ አድርጎ ነበር። አሁን ደግሞ ሌላ ነገር ነው እያሉ ያሉትና እርስዎ ያኔ ለምን ይህንን ነገር አላሰቡበትም ነበረ? ያንን የተነቃቃ አንድ ላይ የነበረ ምንም ያልተበተነ ነበረ ያኔ ከባሌ የሚባል ቦረና የሚባል ሀሳብ አልነበረም። የአምቦም እኩል ነበር ያለው የነበረው ስሜት። አሁን ላይ እሱ ነገር ተፈረካክሷል እና ይህንን እንዴት አላሰቡበትም ነበር? የገን የተፈረካከሰው መፈረካከሱን እስቲ ይሞክሩት። የኦሮሞ ኃይል የኦሮሞ ወጣት ኃይል አንዳንዶች ተስፈኞች እንደሚያስቡት አልተፈረካከሰም፣ አይፈረካከስም። አስፈላጊ በሆነ ጊዜ በ24 ሰዓት ውስጥ ተመልሶ ስራውን መስራት ይችላል። ይህን ደግሞ በተጨባጭ ማሳየት የሚችል ነው፣ የሚቻሉበት ነው። እንደዚህ አይነት ነገር ከሸክላ የተሰራ አይደለም። የኦሮሞ ህዝብ ትግል በአባቶቻችን አጥንት የተገነባ በደማቸውና በስጋቸው የተመረገ እንጂ አንዳንድ ጨቅላ አምባገነን እና የእነሱ አጨብጫቢዎች እንደሚያስቡት ፀሐይ በተለዋወጠ ቁጥር ተፈረካክሶ ተበታትኖ የሚወርቅ አይደለም። ያ ተራ ህልም ነው። እንደዛ የሚያስቡ ተሳስተዋል፣ ህዝቡን ስለማያውቁት ነው። እንደዛማ ቢሆን ኖሮ እኮ አመራሮቻችን በሚገደሉበት ወቅት ወደኋላ ተመልሰን ዛሬ የምንረሳበት ደረጃ ነው ያለው። ያ እንደዛ አይነት ነገር ማሰብ አስፈላጊ አልነበረም። ላላው ላነሳሽው ትችት ከ2016 እንደ ኤሮፓን አቆጣጠር ጀምሮ ሽግግሩን ዲዛይን ስናደርገው ነበረ። የነበረን አመለካከት ምንድን ነው? ስርዓቱን መጣል እንደምንችል በእርግጠኝነት እየተንቀሳቀስን ስለነበረ ይህን ስርዓት ስንጥል አላማችን ስርዓት መጣል ብቻ ሳይሆን ስርዓት መገንባትም ነው። አምባገነናዊ ስርዓትን በመጣል ዲሞክራሲያዊ ስርዓት መገንባት እንፈልጋለን። የአንድ የቡድን የበላይነት መድሎ ያለበትን ስርዓት በመጣል ሁሉን አሳታፊና ሁሉን እንደ አቅሙ እንደ ድርሻው የሚያሳትፍ መልቲናሽናል ዲሞክራሲ መገንባት እንፈልጋለን። ይህን ለማድረግ ደግሞ ከለን ትምህርትና ከሌሎች ሀገሮች ተመክሮ በመነሳት ሪጂም ቼንጅ ማለትም ሙሉ የመንግስት ለውጥ ማምጣት ይሻላል ወይስ በመንግስት ውስጥ ሪፎርም በማስገደድ ማምጣት ይሻላል ብለን ካልኩሌት አደረግን። ሁለቱም ሪስክ አለው። የስርዓቱ ሙሉ በሙሉ የምንጥል ከሆነ የምንገረስሰው ከሆነ በተለይ ደግሞ ፓርቲ መንግስትና ሀገር አንድ ሆኖ ባለበት ሁኔታ ውስጥ ፓርቲውን መጣል አደጋ ሊያመጣ ይችላል፣ መፈረካከስን ሊያመጣ ይችላል፣ ሀገር ሊጥል ይችላል ብለን አሰብን። በተለይ ደግሞ ይህን ዲዛይን በምናደርግበት ወቅት የአረብ ስፕሪንግ በሰላማዊ ትግል ሄዶ ወደ እርስ በርስ ጦርነት የገባበትና እንደ ሊቢያ እንደ ሲሪያ የሄዱበት ሁኔታ ስለነበረ በሀገራችን ያ እንዲፈጸም አልፈለግንም። ምንም እንኳን የነበረውን ኢህአዴግ መጣል ሞራላዊም ቢሆን አቅሙም ቢኖረን ያን ማድረግ አልፈለግንም። ስለዚህ ሁለተኛው ያለው አማራጭ በስርዓቱ ላይ ከፍተኛ ጫና በማምጣት በስርዓት ውስጥ ይሻላሉ፣ ሪፎርሚስት ሊሆኑ ይችላሉ የሚባሉ ቡድኖች ወደፊት እንዲወጡ ማድረግ ነው። ይሄንን እንግዲህ ያው ትንሽ በእድሜ ራቅ ያሉ ሰዎች ያውቁታል፣ ጊዜ በጣም የተለወጠ ስለሆነ ዲያስፖራውንም ሆነ ህዝባችንን ይሄን ማስዋጥ በጣም ከባድ ነበር፣ በጣም ከባድ ነበር። 27 ዓመታት ሰው ሲገሉ ሲዘርፉ ከነበሩት ሰዎች ውስጥ ትንሽ የተሻሉትን ወደፊት ማምጣት ያን ማሳመን ከፍተኛ ጊዜ ነው የወሰደብን። መጨረሻ ላይ በማሳመን በለማና ገዱ የሚመራው ፋክሽን ወደፊት እንዲወጣ በማድረግ ደረጃ ከፍተኛ ስራ ነው ያሰራ ነው። ያ ብቻ ሳይሆን በዛ ጊዜ በበላይነት ስርዓቱን ይዘው የነበሩት የህወሓት ባለስልጣናትም ጋር ድርድር ነው የተካሄደው።
የነበራቸው አማራጭ እነሱም እስከመጨረሻው በመታገል ሰው በመግደል መንኮታኮት ነበር። ሌላውኛ የመሰጣናቸው አማራጭ ሳይንኮታኮቱ ስልጣን መልቀቅ ነው። እኛም የነበረን ነገር ምንም እንኳን ፔይንፉል ቢሆንም ሰው ሲገሉ የነበሩ ሰው ሲፈጁ የነበሩ ሰዎች ግማሾቹ በሰላም ስልጣን እንዲለቁ ግማሾቹ በስልጣን እንዲቀጥሉ ማድረግ በጣም ፔይንፉል ቢሆንም ካለው አማራጭ ሀገር ከመፍረስ ያለው አማራጭ የሚያዋጣው ከነሱ ውስጥ ሪፎርሚስት የሆኑ ኃይሎች ወደፊት እንዲወጡ ማድረግ ነው። በዚሁ እሳቤ ነው የነለማን ቡድን የደገፈ ነው። በዚሁ እሳቤ ነው ኢህአዴግን ከመልጣል ይልቅ ከኢህአዴግ ውስጥ የተሻሉት ስልጣን ይዘው ሀገር ማሻገር አለባቸው ወደሚለው ይሄን ነው። በዚሁ እሳቤ በመነሳት ነው እኛም ሆነ ሌሎችም ሀገር ቤት ስንመጣ እንደ ተቃዋሚ ሳይሆን እንደ ደጋፊ መሆን እንዳለብን። ሁለቱን አመታት የተቃውሞና የተጻራሪ ፖለቲካን ለዘብ በማድረግ መርዳት አለብን፣ በመደጋገፍ ሀገር ማሻገር አለብን የሚል አቋም ነው ያመጣ ነው። እዚህ ሀገር ስመጣም ለወጣቱ አስተላልፍ የነበረው ያ ብቻ አይደለም። በየቦታው በመሄድ እኔ እኮ እዚህ ሀገር ስመጣ ኢህአዴግ የሚባል ስርዓት ወላልቆ ነበር። በየቦታው እየሄድን ህዝብን ስናረጋጋ የነበረው ሀገር ለማሻገር ስርዓት ሊፈርስ ስለሚችል ስርዓት ሳይፈርስ ስርዓት ራሱን ለውጦ ወደ ዲሞክራሲያዊ ስርዓት ማስቀጠል ብቻ ሳይሆን ሀገር ለማስቀጠል ራሱ አስፈላጊ ስለሆነ ወጣቱን አረጋግተናል፣ ትክክለኛም ነበረ ብለን ያሰብነው። አሁን የሚፈጸሙ አይነት ክህደቶች ስቱፒዲቲዎች ይመጣሉ የሚል ግምት ጥርጣሬው ነበረን። ነገር ግን በእኛ መምጣት የለባቸውም። እኛ ጫናውን የምንቀጥል ከሆነ ወጣቱ ጫናውን የሚቀጥል ከሆነ ተደናብረው ራሳቸውንም ሀገርንም ገደል ሊያስገቡ ይችላሉ። የዛ ጊዜ እኮ የነበረው ከጋዜጠኞችም የመጣው የነበረው ጥያቄ ይሄን ቢሆን ነበረ። እናንተስ ጋዜጠኞች በዛ ጊዜ እኮ ጠንካራ ጥያቄ መንግስትን አጠይቁም ነበረ። የሰብአዊ መብት ድርጅቶች እኮ ለሁለት ዓመት በዚህ ነገር ላይ ሪፖርት አላቀረቡም። ምክንያቱም እስቲ ጊዜ ይሰጣቸው፣ በለውጥ ውስጥ ነው ያሉት፣ በሽግግር ውስጥ ነው ያሉት፣ ጊዜ ይሰጣቸው። ስህተቶቻቸውን እያየን እንዳላየ እንሆን፣ ጥፋታቸውን በጆሮቸው ሹክ እንበላቸው፣ አንጮህባቸው። እስቲ ህዝቡ እነሱን ስለማይሰማ እኛን ስለሚሰማ ህዝብ እንለምንላቸው። ከምስራቅ በደቡብ በየቦታው በኦሮሚያ ብቻ ሳይሆን በሌሎች ክልሎችም ሄደን ህዝብን ስናረጋጋ የነበረው በተረጋጋ መልኩ ሀገር ያሸጋግራሉ ብለን ስላሰብን ነው። በጆሮቸው ሹክ ብለን አልሰማ ሲሉ፣ በየመድረኮቹ ተናግረን አልሰማ ሲሉ ወደ ተቋሞ ጎራ በመግባት ወደ መንገድ መመለስ አለብን የሚለው ነው። የኦሮሞ ትግል ተቀልብሷል? አይቀለበስም። ሁለት እርምጃ ወደፊት ሄደናል፣ አንድ እርምጃ ወደኋላ ተመልሰናል፣ ሶስት ወደፊት እንሄዳለን። ወደፊት የኦሮሞን ህዝብ ትግል እቀለብሳለሁ የሚል ራሱ ነው የሚቀነጠሰው እንጂ ሊቀነብሰው አይችልም ፈጽሞ። ደርግ እነ ኃይሌ ፊዳን በመረሸን እነ ታደሰ ብሩን በመረሸን የኦሮሞን ትግል የቀለበሰ መስሎት ነበረ። የንጉሱ ስርዓት መጫቱ ለማን በመዝጋት እነ ታደሰ ብሩን በማሰር እነ ኃይለማርያም ገመዳና እነ ማሞ መዘምሩን በመግደል የኦሮሞን ህዝብ የቀለበሰ መስሎት ነበረ። ኃይለ ስላሴ ተቀለበሰ እንጂ የኦሮሞ ህዝብ ትግል አልተቀለበሰም፣ ወደፊት ቀጠለ። ደርግ ስንቱን ረሸነ፣ ስንቱን አኮላሸ፣ ስንቱን ጨፈጨፈ። ለጊዜው ያዳከመ ሊመስለው ይችላል፣ ግን ደም በፈሰሰ ቁጥር ደማችን እየፈላ ከኛ የባሰ ትውልድ ከጀርባች ከኋላችን እየመጣ ነው ሄደው። የመለስ ዜናዊ ስርዓት ለ27 ዓመታት 80-90 በመቶውን ጊዜ ያጠፋው የኦሮሞ ህዝብ ትግል ለማኮላሸት ነው። ሲፈልግ በመደለል ሲፈልግ በመግደል አልቻለውም። እኛ በቀልን። እኛ በነ ባሮ ቱምሳ ደም ላይ ነው የበቀልነው። እኛ በነ ጀማር ሮበሌና በነ ነዲ ገመዳ ደም ላይ ነው የበቀልነው። አዎ፣ በዛ ጊዜ የእኛን አመራር መግደል፣ ማሰር ለጊዜው መዳከምን ሊፈጥር ይችላል። ሆኖም ግን የበለጠ ትውልድ ነው እየመጣ ያለው። አሁንም ያሉት ተስፈኞች የኦሮሞን ህዝብ ትግል እናኮላሻለን፣ እናደክማለን ካሉ ራሳቸው ናቸው የሚኮላሹት እንጂ የኦሮሞ ህዝብ ትግል የኢትዮጵያ ብሔር ብሔረሰቦች ትግል ፈጽሞ ወደኋላ አይመለስም። የህዝብን ትግል መልሳለሁ፣ ወደኋላ መልሳለሁ የሚል ታሪክን የማያቅ ተራ ተስፈኛ እንጂ ማንም ቢሆን እኔም ብሆን ዛሬ ስልጣን ተቆናጠጥኩ ብዬ የህዝብን ትግል ወደኋላ መልሳለሁ ማለት የህዝብን ትግል የበለጠ ማቀጣጠል፣ የራስን ሌጋሲ የራስን ታሪክ ከማጠልሸት በስተቀር ምን ውጤት አይኖረው። እሺ፣ ጥሩ ነው። እንግዲህ አሁን ያነሱልኝን በሙሉ ያነሱ በተለይ የኦሮሞ ታሪክ ከመቶ ዓመት ጀምሮ ያለው እስካሁን እያነሱ ያሉት ስለ ደም ነው። አሁንም የደም ነው የሚቀጥለው። ማለት ጥያቄው ሳይመለስ ደም እየፈሰሰ ነው፣ ወጣት እያለቀ ነው። ኢኮኖሚካሊ በተለይ ኦሮሚያ ሰፊ ናት። ናቹራሊም
ሀብታም ናት ይባላል። ግን አሁንም እየተባለ ያለው ስለ ደም ነው እየተወራ ያለው እና መቼ ነው ነጻ ትግል የሚደረገው? መቼ ነው ወጣት የማይሞተው? መቼ ነው ሁላችንም ተቀምጠን የምናወራው? ታዲያ አሁንም ስለ ደም፣ አለፈውም ደም ተከፈለ፣ አሁንም ደም ይከፈላል፣ የሚቀጥለውም ደም ይከፈላል። ምን ተስፋ አለው የኦሮሞ ወጣት? አንድም ጠብታ ደም መፍሰስ የለበትም። አንድም ዜጋ መገደል አይደለም መታሰር የለበትም። ነገር ግን ይህን ህዝብ እየዘረፍን እየበዘበዝን ያለሱ ፍላጎት ተጭነንበት እንሄዳለን ካሉ ያስፈላጊው ደም በሙሉ ተገብሮ የህዝብ መብት ይከበራል። ይሄን ማወቅ መቻል አለባቸው። ትዝ ይለኛል 2015 አካባቢ በጣም ከፍተኛ የሆነ ተቃውሞ እንቅስቃሴ ነበረ በምዕራብ ሸዋና በምዕራብ አርሲ አካባቢ። አንድ ፈረንጅ ሽማግሌ አለ እዚህ አካባቢ የሚያውቅና፣ እስከ መቼ ነው ሰው የምታስጨርሱት? ህወሓት እንደው ህወሓት ኢህአዴግ እንደው አያቆምም? እስከ መቼ ነው ሰው የምታስገድሉት ሲለኝ ጊዜ የኦሮሞ ህዝብ 50 ሚሊዮን ከሆነ 49ኙም ህይወቱን ገብሮ አንዱ ሚሊዮን ነጻ ያወጣታል። ይሄንን ሁሉም ሊያውቀው ይገባል። አንድም ሰው እንዲሞት አንፈልግም። አንድም ሰው ህይወቱ እንዲገብር አንፈልግም። ነገር ግን ጭቆናን ማስቀጠል የሚፈልግ ኃይል ካለ፣ የዚህን ህዝብ መገለል ለማስቀጠል የሚፈልግ ሰው ካለ ያለውን 50 ሚሊዮኑ ይሰዋታል እንጂ ፈጽሞ እጅ አንሰጥም። ፈጽሞ ኔቨር። ምክንያቱም የዛ ከዚህ በፊት እኮ የተሰዉት ወንድሞቻችን መሞት ስለፈለጉ አይደለም፣ ህይወት ስለማልጣማቸው አይደለም። ብርቅዬ የሆኑ ምሁራኖች፣ ወጣቶች፣ እህቶቻችን እያወቁ እንደሚሞቱ እንደሚቀነጠሱ እያወቁ ተስፋ እያላቸው መኖር እየፈለጉ መማር እየፈለጉ ሀብታም መሆን እየፈለጉ የመንግስት ስራቸውን እየጣሉ ለምሳሌ ኤለሞ ቅልጡ የሚባል የእኛ የትግል መስራቾች ውስጥ አንዱ ነበር። ከዚህ ሀገር ወጥቶ በኤደን የመን የተመቸው የናጠጠ ሀብታም ነበር። ያን ሁሉ እርግፍ አድርጎ የትግል በሀረርጌ ጀምሮ በጀመረ በሁለት ሳምንት ተሰዋ። አዎ ህይወቱ ማለፍ አልነበረበትም። ህይወት ሳታሳዝነው ሳትሳሳው ቀርቶ አይደለም። ጭቆናን ባርነትን መቀበል ስላልፈለገ ግን እንደሚሞት ያለስላሴ ስርዓት ምን ያህል ጠንካራ እንደሆነ ስለሚያግን እያወቀም መጥቶ መስዋዕትነትን ከፈለ። ስለዚህ ማንም መጠራጠር የለበትም። መሞት አንፈልግም። ማንም ወጣታችን እንዲሞት አንፈልግም። አዎ ሞት ሰልችቶናል። አዎ ደም መፋሰስ ሰልችቶናል። ለዚህ ነው ሰላማዊ ትግል ይሻላል፣ እንደራደር፣ እንወያይ የምንለው። ማንም እንዲሞት ስላንፈልግ እራሳችን የኦሮሞ ህዝብ ብቻ ሳይሆን አምባገነኖቹም እንዲሞቱ አንፈልግም። እንዳደረጉን እኮ ቢሆን ኖሮ የህወሓት ኢህአዴግ ባለስልጣናቶች እንዳደረጉን ቢሆን ኖሮ እኮ እንበቀላቸው ነበረ። ግን ለሁለት ዓመታት ያጠፋ ነው ጊዜ ስንሰራ የነበረው አንድንም ሰው አትበቀሉ፣ ተረጋጉ፣ እኛ ሰው እንዲሞት አንፈልግም፣ ደም እንዲፈስ አንፈልግም። ደም ይፈሳል ብለን ግን የህዝባችንን መብት አሳልፈን ኔቨር አንሰጥም። አባቶቻችን ያላደረጉትን በእኛ ትውልድ አይደግምም። እሺ፣ በጣም ጥሩ ነው። እንግዲህ እያወራን ያለ ነው እንግዲህ ስለ ኦሮሚያና ኦሮሚያ አካባቢ ስላሉ ትግሎችና ስለ ወጣቶች ነው እያወራን ያለ ነው። እና አቶ ጀዋር መሀመድ ብዙ ጊዜ ሀሳቦች ያነሳሉ፣ ጥያቄዎች፣ በተለይ በጣም የህዝቡ ጥያቄዎችን ያነሳሉ። ከዛ በሱ ላይ ደም ይፈሳል፣ ዋጋ ይከፈላል። ከዛ በቃ ይሄ ነገር መጨረሻ አገኘ ሲባል ይተዉትና ሌላ አጀንዳ ደግሞ ያነሱና እንደዛው ይቀጥላሉ ይባላል። ለምሳሌ የኮዬ ፈጬ ኮንዶሚኒየምን አስመልክቶ ሀሳብ ተነስቶ ነበረ። አሁን ምን ላይ እንዳለ እንኳን አይታወቅም የሚሉ ሀሳቦች አሉና ሀሳቦቹን ካነሱ ከሱ በኋላ እስከ መጨረሻው የመሄድ ለምን አይችሉም? ለምንድን ነው የሚተውት? የኦሮሞሱ ጥያቄ እኮ ጀዋር ያነሳው አስመሰላችሁት። በአያቴ ጊዜ የተነሳው። ስለዚህ ሁሌም ቢሆን የህዝብ ጥያቄ እስካለ ድረስ እናነሳለን። ለምን እስኪፈጸም ታዲያ አንከታተል? እስኪፈጸም እየተከታተል ነው። ማንም ሰው ኮየፈጨ እኮ የቤቶች ጥያቄ አይደለም፣ የህዝብ ቤዚክ ፈንዳሜንታል መብት ጥያቄ ነው። በከተማው ላይ ያለው ጥያቄ ሳይመለስ ኮየፈጨ እኮ የማስተር ፕላኑ አካል ነች። ገበሬውን በማፈናቀል ገበሬውን በራሱ መሬት ላይ ዘበኛ እያደረጉ የሄዱበት ከከተማው ወሰን ውጪ በእርሻ መሬት ላይ የተሰራ ስለሆነ ትክክል አይደለም፣ መቆም አለበት ማለት ነው። ኮየፈጨ ሲምቦሊክ እንጂ ጥያቄው በዛ ላይ የተነሳ ብቻ አይደለም፣ በሁሉም ቦታ የተነሳ ጥያቄ ነው። ወደፊትም ይፈጸማል። አሁንም ለምሳሌ ነው ያነሳሁት እንጂ ጥያቄዎቹን ለምን እስከ መጨረሻ አይወስዱትም ነው ጥያቄ። እስከ መጨረሻ ይወሰዳል። እኔም ባልወስደው ከኔ ቀጥሎ የሚመጣው ትውልድ ይወስደዋል። እያንዳንዱ ጥያቄ
እያንዳንዱ ጥያቄ እንዳስፈላጊነቱ ሜን አጀንዳ የሚሆንበት ጊዜ አለ። አልቲሜትሊ ያለን ጥያቄ የአፓርትመንት የኮንዶሚኒየም ወይም ደግሞ የትንሽ ሄክታር መሬት ጥያቄ አይደለም። ቤዚክ የሆነ የሀገር ባለቤትነት ጥያቄ ነው። እነዚህ ጥያቄዎች ዛሬ ባይመለሱ ነገ ይመለሳሉ፣ ችግር የለውም። ነገ ሲባል አሁንም ይህንን አጀንዳ ደግሞ እናነሳዋለን ማለት ነው ወይስ በተጓዳኝ ከሌላ ሀሳቦች ጋር እናነሳቸዋለን ማለት ነው? ይነሳል፣ ሁሉም እንዳስፈላጊነቱ።